አበባን ምርምታው ፍልክ አረ በደም እንታወት ማለት ስለዚህ ምንድን ምን አረጋው ትንሽ የሚሰልበንና ታውን የሚያደርገን ሰው አልፈን በነፈን ለመነው አንጂ ስለዚህ ሁሉ ኔጌቲቭ ነገር የሚናገር ኮንትሮል የሚያደርገን ሰዎች በቃ ትንሽ ይታሰብ ታችሁ ማዞሩና ታረጋ ከዛ የውት በታስቡት በርካም እንታረግ የምትችሉበት ብዙ ዲያላክ ልክ እንደዚህ ነው ኔጌቲቭ የምትያቸው ብዙ ወሬዎች ሁሉ ቀድሞ በድፍረት ተራገሩ ብዙ ሰዎች ሰብስታንስ በእያቸው እኔም አንተም መያዝ በማይችለን በክፉ ወሬ እንደተያዘ ማሰብንባት ጎልያድን ተመልከቱት በወሬ 40 ቀን አዘገያቸው ግን እውነት ሲመጣ ስፔሻል ፎርስ አለኝና ምንም መሳሪያ አለታል ሲምፕል ከወሬዎች ራሱን ያወቀ ዳይት እንዲባል በቃ በጎሽ ተፈቅ በቀላሉ አንተን ምን አረጋለ እጠላ ዳይት ከፊዚካሉ ሳይሆን ከእምነቱ እግዚአብሔር በነገረው ጽናት ላይ መስላል ማለት ስለቆመ ከሰው ከዛ በኋላ እንደ በቀላሉ ትልቅ ሰው ሁሉ ተዋርዶ ሁሉ ሰው በቃ አትገናኝ ዛሬ እኛ ውስጥ ያለው አባት በቃ ሁሉ ጊዜ የሚያበረታችሁ የሚያነቃቃችሁ ፍጻሜያችሁ ገና ከጅማሬ እንድታቆሙ እግዚአብሔር ለአንተና ለኔ የሚያስበው እውነቱን አሳብ ማንንም ሰው ሊነቀል ማንንም ሰው ሊለውጣችሁ ስቲክ አድርጉ እዚህ እውነት ላይ ቆሙ በዚህ እውነት ላይ ቆማችሁ አሻግራችሁ መልካችሁ ፍጻሜያችሁ ማየት ትችላላችሁ ማንኛውም የነገራችሁ ለእግዚአብሔር ውጭ የግል የናንተ ህይወት አድርጋችሁ አትወሰዱት ማንኛውም ክፉ ነገሮች ሁሉ በእናንተ ስም ሊመጣ ይችላል ግን ፐርሰናላይዝ አታድርጉት የናንተ አታድርጉት የራሳችሁ ማድረግ የምትችሉት ከአንድ አባት ወጣ ቃል ብቻ አንዴ የምትቆምበት አንቺ የምትቆምበት ወንድሜ የምትቆምበት ሁልጊዜ እግዚአብሔር በነገረን ነገር ብቻ አሜን እግዚአብሔር ነገረን ደግሞ ፍጻሜው ምን ያደርጋል ያ ማለት ብቻ አንዳንድ ሰዎች እንዲህ ያቆመው እንዲህ ተናገረው ቁጭ ብለው ሊነግራችሁ ግን ያ ኔጌቲቭን ወርድ አምኖ ሰው የተቀበለው በውስጥ ያስገባው ሰው ወዲያውኑ ይገባል ያው ነገራችሁ በስነ ስርዓት በአለም ላይ ብዙ ነገር ቢጠናና ቢናገር ሰዎች በአክቹዋል በሚታይ ችግር ከመቶ ይልቅ በውሸት የሞቱበት ሞት እጅግ ብዙ ዛሬ ነገራችሁ አለም ላይ ዛሬ የዛሬ ወጣበት ኮሮና የነበረው የሚወራው ወሬና አሁን ወራው ያለ አይደል ደሴም ዶክተሮች ደሴም ፕሮፌሽኖች አሉ ማለት ዛሬ የሚያወራው አሁን ጋር ተንተ ከመጣለ ማስኩ ጋር በዘፍ ታለሰው ይደብኝ ዛሬ ልጅ ማራ ከችግር ይዝ በለኝ ሲዲላ ምክንያቱም እሱ ከኤክስፒሪየንስ ነው ይሄን ያመን አይደለም አትገባም የሚላችሁ ዛሬ ባክ በመጻ አትገባላችሁ ስለዚህ ዛሬ እውነት ካሰብን እውነት ከመረን እኮ በዛ ኃይለኛም ጊዜ ማለፍ እንችላለን ግን በስነ ስርዓቱ ሰዎች በዚህ ቀላል ደሞና ወሬ የሚወራ በሽታ በፍራት የሞቱ ሰዎች እንባ አሉን ህይወትን አጥተዋል ጉንፋን በሆነ ነገር ስለዚህ ዶክተር ሲያቀልልን ይቀልልን ዶክተር ሳከም ድብ ይከብ ድብ ከሆነ ህይወት እንዴት ነው ነው የእግዚአብሔር ልጅ ሙላቱ ቆሙ እንዴ የእግዚአብሔር ልጅ እነሆ ዓለምን ምን ያደርጋል እምነታችሁ እግዚአብሔር ምን ያደርጋል ከእግዚአብሔር ተወለደ ዓለምን ምን ያደርጋል ያሸንፋል የሚያሸንፈው ምናችሁ ነው ማለት እምነት ጮታ አይደል እምነት ጮቱና ማለት ማለት ልባችሁ ውስጥ ያለ የእግዚአብሔር እምነት የቆማችሁበት እርግጠኛ ናችሁ ድንገራችሁ አንድ ጊዜ ውስጣችሁ ይጋፋል የእውነት እናንተና እኔ ዓለምን ሁሉ የምናልፍበት መሰረት ላይ ቆመን ግን አይናችን እንዲያተኩረው ውጫዊ ነገር ውስጣዊ ከማይገባ ነገር ያየ ነው ሼክ ምናልና ማተኩር ያለብን በዚህ ሰዓት ወክ እያደረኩት ምንም በስጋ ብኖር ምንም በዚህ አሸጋሪ በሆነ ዓለም ላይ ብኖርም ግን ፎከስ ያለው አምላኬ በነገረኝ ቃል ላይ እምነት ያለው አባቴ አሰማኝ ስለዚህ በዚህ አባቴ በነገረኝ ነገር ላይ ጎቼን አቆማለሁ እዚህ ማሳለፈው ነገር ሁሉ አሳለፈለት ዝማሬም አይቀየርም ምስጋናዬም አይቀየርም መዝሙሬም አይቀየርም ዳንሴም አይቀየርም ጌታ ይመስገን ገና አስጀምር ጆቼን ካነሳው ለዘላለም አነሳለሁ ጌታ ይባረክ ብራቱም እግዚአብሔር ከፍቅር ሰነገረ ከእምነት ሰነገረ አሜን
ስለዚህ ከምንም በታች ሆናችሁ ራሳችሁን ተመልከቱ። ከፍ ያለ ላንተና ለኔ ምንም ያለ የሚበልጠው ሐሳብ ተመልከቱ። የምታያቸው ነገሮች አሁንም በአካራችሁ ላይ እናንተ ሊገልል ይችላል ድግሊ በሽታ ቢኖር የምትረጉትበት ድላል ምክንያቱም እይታችሁ በቀየራችሁ ያን ማሳለፍ ይችላል። ከዛ ገረ ኢኮኖሚካሊ በጣም ሼክ ብታረጉ ወይ ደረሰብ ተዋረድኩ ወይ ያላችሁ ከመታዘን ይልቅ የምትረጉትበት ድላል ያን ነገር ላሳያችሁ። በምሳሌ በሳሌም ራፋራት ልጅ ሆይ በዚህ በሳሌም ራፋራት ተጠራኸኝ ልጅ ሆይ የምነግርህን አስተው። እሺ ሁሉ ጊዜ እግዚአብሔር ማለት የነገራችሁ ማለት እሺ አንዳንድ ጊዜ ይሄን ቃል ዛችሁ አባቴ አንተ ከኔ ጋር ከኔ ጋር ሁሉ እግዚአብሔር የነገርኳችሁን ካስተዋላችሁ እግዚአብሔር ከእናንተ ጋር ነው ማለት ነው። ለምንም ተጨማ ያስፈልግ አሜን ጌታ ይባረክ። እስኪ ለምሳሌ አሁን ፕሬዚዳንት ወይ ጠቅላይ ሚኒስትሩ ደውሎ በሰልካችሁ አሁን ፈልጋችኋለሁ ብሎላችሁ መትፈሩትን ቤተ መንግስት ደፍራችሁ አትጓዙ አይደል? ከዚህ መትፈሩትን ጋር ትፈርታላችሁ ጠጋትላችሁ አችል ምንድን ነው ሲባል ተጠርችል ለምን ከሱ በላይ የተናገረ ቃል በልባችሁ ውስጥ አለ? ሰውዮ መጥቶ ፕላይ ሚኒስተር መጥቶ እጅሽ መያዝ አስፈልገው እጅ መያዝ ቃሉን ከላከ ቃሉ ማለት እሱ ሙሉ አውቶሪቲ ምንም የሚያደርግ ነው ማለት የሚገልጥ ክብሩን የሚያሳይ ኃይሉን የሚያሳይ አቅሙን የሚያሳይ ሁሉም ነገር አሳልፏችሁ የሚያስገድ ልክ እንደዚህ እግዚአብሔር ነገራችሁ ቃል ማለት ኃይሉ አለበት ክብሩ አለበት ሰጣም አለበት በሽታ ማሳለፍ ያስገዳል ማለት ይሄ ኤክስትራ ነገር ሆናችሁ ልጅ አይ አንተ መተጅን ካላስገብተሉ አጠገብሽ ያለው ሰው ስጩ ስልክ ተብሎ ወአንተ ውስጥ ተጋራለ እሺ ያለው ሰው ገባል ማለት አረ ለእግዚአብሔር ቃል ልክ እንደዚህ ማለት ይሄ ኤክስትራ ነገር ልንፈልስ ነው ምንስ እናረጋ ማለት እዚህ እግዚአብሔር በደገረን ቃል ዛሬ በቃ በደም ፕላን አለ በደም ኢሞሽናችሁን እዛ ውስጥ አስገብ ፕላን በቃ ዲሲሽን ውሳኔዎቻችሁን አስገብ እርምጃው ሰጥቷል ለዚህ አሁን የሞት ያስገኝ የሚችል ነው ቢኖርም ከዚህ ደረጃ ሪቨርስ የምታረጉበት አቅም በእናንተ ውስጥ አለ። ልጄ ወይ የምነግረን ምንድነው አስተውል ቃሌ በጥንቃቄ ምንድነው ጃማል ሉዝ ዩ ዲስትራክት እንዳትደረግ ማለት አሁን ጥንቃቄ የሚያስፈልገው ነገር ምንድነው በቃ ታርጌት እንዳት የሚገባው ዲስትራክት እንዳትሆን ፌክ እንዳታረግ በእያሱ ነገር እንዳትሄድ ሁልጊዜ ሴጣን ቃሉ መውሰድ ባይችልም ግን ለቃሉ ፎከስ እንዳይኖረን ዲስትራክት ያደርጋል። ሌባ ሁሉ ጊዜ ከኛ አንድ ንብረት ይወስድ ሲብል መጀመሪያ ማንጋችን አይደል ዲስትራክት የሚያደርግ ካሉን ወጥቼ ወይ እስትሮ ይወስድ ሞባይላችን ከመወሰዱ በፊት አይምራችሁ ምንም አርጋለበት ፎከሳችሁ ወሰዳለበት። ልክ እንደዚህ እግዚአብሔር ቃል እንዳንጠቀ በሱ ነገር ላይ ስቲክ እንዳናረክ ፎከሳችን ሳያቋርጥ ምን ያደርጋል እሱ ፉል ታይም ወርከር ምንም እናንተን ዘወትር ይሄን ያደርጋል ማለት ከዚህ ከአባት ቃል ጋር አላይ እንደጣ በሱ እንደተደስቱ ዲስትራክት ያደርጋቸው አንደኛው ዲስትራክት የሚያደርግ ቸርች ከመጣ ተዚህ ምላችሁ እናንተ የዛሬው ወጣው ወይ ምን ቸርች ነው እራሱ በስመጡም እራሱ እንደ ፓስተር ምን ይለኛል እንዲዎች ሰሙኩ ቸርች ቀርቻለሁ ብቅ ብዬ ልጠብላችሁ እንጂ የህይወት ምግብ አለ ብላችሁ አታስቡ። እንደዚህ ካላችሁ መሰላችሁ የምትሩትም እንደዛ ነው። እንዴት እግዚአብሔር ቃልን በልባችሁ ሳታስቀምጡ ክፉን ማሸነፍ ትችላላችሁ? እውነቴን ነው በጣም ምንሸጉል ግን የከበረውን ነገር ከተዋረደ ምናምን ብትል ብትለኝ አይደል የሚለው ብትፈቀ ከገንዘባችሁ በፊት ከትዳራችሁ በፊት ካገኙታችሁ በፊት ልባችሁስ ማስ ጎልቶ መቀመጥ አለበት አባታችሁ አሳ እሱ ሆልዳለት እዚህ ኢቻች መጥቶ ቢጠቅማችሁ ምን ስለሰጣችሁ ይሄ ነገር አለ መቆማት ልባችሁ ውስጥ እግዚአብሔር ቃል እንዲቀመጥ
እንዲተከል እንዲስታቸው ከዛ ከተከለ በቃ ነው ይፍሲን ነው ሲመጣ በሱ ኃይል ተመክተው ብዙ አመት ኖሮታችን ከተማ በመፍት ይገራቸው በሱ ኃይል ተመክተው ጥሩ ነብይ ነው ጥሩ አስተማሪ ነው ጥሩ መጋቢ ነው ጥሩ አዳይ ነው ብለው ተከትለው ከሱስ እንዲዲያን ተከተታ ግን አባት ያለ ኢየሱስ በዚያ ነበር የሚለው ከዛ ያስተማራቸው ቃል የነገራቸው በየተራው የነገረው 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 መጫሻ ላይ የሰጠኝን ቃል ምን አልባል ወሳኝ ነገር አብሮ ከሱ ጋር ሰይት ማረጋቸው የነገራቸው ቃል በልባቸው ምን ማረጋቸው መስክን ስለዚህ አሁን ቃልን ተቀብለው እዚህ እኛ አንድነት ውስጥ ገብቷል ያማለት አሁን ራሳቸው በኢኮኖሚያቸው በህብራቸው ባላቸው ካልቸር ባላቸው ኑሮ ሰው አባት እግዚአብሔር በሚያቃቸው ልክ ራሳቸው ማወቅ ጀመሩ። ስለዚህ አንድነታችን ነው ማለት አዘ ፋሚሊ አው ባንተ ድምጽ መኖር ልክ ኢየሱስ ነው አባቲ አቋሉ ብሎ እንደሚለው እነሱ አባታቸው ነው ጀመሩ። ስለዚህ አሁን ቸርች መጣችሁ አቤት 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 ፓስተር ነው ያስተምረው ፓስተር አዲስ ያስተምረው አቤት አቤት እንዴ አቤት ድንቅ ብላችሁ የኛን ጸጋ ያደምቃችሁ ትግ ጥሩ ነው ግን በዚህ አትከፍ እለፍና ደግሞ ያባታችሁ ቃል እናንተ ውስጥ ከዛ ይሄንን ወደ ሜንታሊቲ ስትገቡ አስገቡት ጃባም ስትለብሱ እናንተ ጋር ቢዝነስ ምስተሰሩ እናንተ ጋር ስትጣሉ እንደዚህ ለምን ቃሉ ነጥል ለምን ተጣሉበት መፍትሄ እኮ ለበሽታ መፍትሄ ለዲቮርስ መፍትሄ ለጭቅጭቅ መፍትሄ ሁሉ ነገር አለቀም ስትሆን መፍትሄ ታዛዥም ስትሆን መፍትሄ ሁሉ ነገር እግዚአብሔር ነው በትኖርበት ሆነ አርነታችሁ ይበዛላችሁ አትሸውሉ በቃ ላይፍ በጣም ቀላል እግዚአብሔር ሳይገባችሁ እግዚአብሔር ይያለገ ያ እግዚአብሔር ፕሪንሲፕል ነው ተወቆለ በጣም ብዙ ነገር ጨረጃ ይበዛላችሁ ከዛ በጣም ጭነት ይበዛል ጉድ ይበዛል ደግሞ የሚመጣው መዝሙር ራሱ የንጉብሩ መዝሙር ችግር ሲበዛ መከራ ያስፈራል ወጥቶ መስጋራ ማለት መስጠላት ነው ያን ካበዛችሁ ደግሞ ዓለም ላይ ደግሞ ብዙ የንጉብሩ መዝሙር አለ ዓለም ላይ መሰረቱ በጣም የንጉብሩ መዝሙር ይዘልቃል በመከራው ስላለ ተስፋ ይገኛል እኛ ደግሞ ሁሉ ቀን የምታመሰግነው ሁሉ ይሄ ትዛዝ ቆርለ የቆምንበት መሰረት አሜን ሁላችሁ የፈለገ ነገር ብዙ ነገር ተሸውጂ ልብ ያጥዋል ለከማመሰግነው ምንም ድልድል ያቆም ብሸጉድም በራስ ፈርነ ነው እንጂ እግዚአብሔር ጋር ችግር እንደሌለ በደንብ ነው ተው አሜን አንድ ቀን ችግር እንደዚህ እግዚአብሔር ጋር አጥቶ ምንድነው ይጠይቃል ምንድነው በፊት ይመስለኝ ነበር ወርፋ ነው ጋር ሲመስለኝ ማናገሩኝ እንደው ባይብል አለ ግዚ አጀንዳ ነው ይመከረው ድምጡ የነገርከኝ ያዘለ ልገተኛል ከልቤ ነው ነበር መጽፈለት ምክንያቱም ባለራይ ሞት እንዲያልኩ ማለት ጌታ የነገርከኝ ግን እግዚአብሔር ከራይ በፊት ነው እንደሌለ ገባኝ እዚህ ነው አሁን ተወዳጅ ልኝ ሪላክስ አድርጋለሁ ፕሬዝ ጋድ አሜን እስኪ እግዚአብሔር ወደኛ ነው እግዚአብሔር ወስኪ እግዚአብሔር የሚያደርገው ሁሉ የሚያደርገው በእኔ ምክንያት ፕሬዝ ጋድ ዛሬ ምን አስተምራችሁ ስለሚወዳችሁ አሜን ቻርች ደግሞ ወደዚህ አፕሊስት ከፍ ለማለት ነው የምታችሁት አሜን እንጂ ለችግራችሁ ማለት ነው አይዟችሁ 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 ይባል ነገር ነው ማወቅ አይነት ነው አደም በገለጥ ማግኘት ነፃነት praise god እንደዚህ ያለ ዲጄው ነገር አስተብ ቃል ይበለጥ ያለም ከይታ አታርከው በልብህ ምንድነው አዎ ለሚያገኘው እሺ ቆይ ይሄ ቃል ቆም ያነበብ ነው ለምንድነው የሚያገኘው ይለው ካነበብ ነው ቆያገኘው ነው ማለት ያገኘው ማለት በፍቃደኝነት የሰማው ለራስ ለማረግ የጓጓው አሁን ያገኛችሁት ማለት ነው መሰላችሁ አሁን ቲክቶክ ወይ ፌስቡክ ወይ ዩቲዩብ የምትወዱት መረጃ አለ ዘሪ ተነስተታችሁ ጧት ተነስተታችሁ የምትፈልጉት ወሬ ያ ማለት ያገኛችሁት ያገኛው ማለት ምንድነው ያ ሶፊት ቢሆን ምንም ቢሆን ያስገደደን ማሽልኮ ምንም ያደርጋችሁ እንድታዩ ምንም ያደርጋችሁ የሚያስገድዳችሁ እናገኛችሁት እንጂ ያላገኛ አሁን እግዚአብሔር ካንበክ እስኪ ሳታገኝ ተነስተታችሁ የሚያገኘው ተምና ከዛ ተስተካክለ አላገኝ ለሚያገኘው ተመለማት በትክክል ያ እቅሙን አውቆ
ክርስቶስ ጥቂ ያደረገ ተሳስቶ ሲገልጥ ሁሉ ግዜ ባይብልኛ ሁሉ ግዜ የሚያስቆጥ አገኛችሁት ከዛ ለሚያገኘው ህይወት ለመላው ሰውነት ምን እንደማተው ጤንነት ሲገኝ ስራውን ሰላም በደም ይስተሳሰብ ከዛ የተገኘ ነገር ደግሞ ምንድን ይደረጋል ይታሰባል ይነገራል ፕላን ይደረግበታል ኤክስፓንድ ያደርጋል ይሰራል አንዱሬ ወሬ ምን ያደርጋል ምን ያደርጋል ማለት እየወለደ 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 ይጨምራል በቃ ለምን ባላችሁ ነገር ላይ አደምጣለሁ በቃ አሁን በፊት ስለ ቦሊ ስለ ጤና ማመገምና የዛሬ አሰራር ምንም ነገር አልሰማም መብላት መጣፍ ማሰብ ከተወሰነ ጊዜ ወደሞ ስለ ዳይት ስለ መብላት ሰማ አሁን ሰዎች ከነፈስ በጣም ይገባል ፍቃደኛ ነው ይመስል ቪዲዮ ሳልፍ ለምዱ ከተባለ አያው ለምን መክሳተን ጤና ማመገምን ከብዙ አመት በኋላ በቃ ፍላጎት አገኘ ስለዚህ ምን ሰው ስለነፈስ ይገባኛል ማለት ለምን ላለኝ ውቀት ምን ያደርጋል ማለት ይጨምራል ልክ እንደዚህ ሁሉ እግዚአብሔር ቃል አንድ ሰው ሲያስተምር ካስተማረው ሽይጥ በላል ይበራል እናስቀው ብዙ ጊዜ እንደው ቻናል ከፈትኩ ሰው ሲያወራ ካውይ በቃ ሌላ ቨርሽን ይገባል ድብልቅልቅ ያደርጋል ምክንያቱም በቃ ያ ስፒሪት ሪጋስላለ ያለው ነገር ኤክስፓንድ ያደርጋል እዚህ ለሚያገኘው ህይወት ለመላው ሰውነት ምንድን ነው ጤንነት እዚህ አንድ እዚህ ነገራቸው እኔ እግዚአብሔር ቃሉን ሳነብ አልችልም አይገባኝም እንዴት ኮኔክት ማለት አሁን ገና ባሉ ባሉ ነገር ላይ ምን አለ በዲሲፕሊን ስቲከር ጋር ቁም ከዛ የተጨመረ የተጨመረ ሲል ያ የእግዚአብሔር ሐሳብ እንዲደብራችሁ ጠቃሚ እንዳልሆነ የነገሯችሁ የትግራማችሁ ሐሳብ ከእናንተ ውስጥ እየፈረሰ ሲል እግዚአብሔር ጋር ቦታ ያገኛል ሌላው ቀጥ ቁም አገልግሎት የሚያደርጋችሁ ያ ነገር እንዳልሆነ ለምን ጠቀሙን አጣቁት ክፉ ሰማችሁ ወይ ደግሞ ስለማይሰጣ ሰው ልጅ አይደለም ሌላ የህይወት ስታይል አለ በእናንተ ውስጥ ስለዚህ ይሄ ነገር ሲመጣ አስብራችሁ አለ ለምን ውስጣችሁ አለ ያው ግን ዘሴም ባይብል ሳይነቡ ወይም ቃል ሲማሩ ቅፋቸው ይጣሰብች ሌላ የሚወዱት ነገር ደግሞ እየሳቁ ነው ሰው በዛው ሰዓት ይታየውላችሁ የሚያነቃቸው የሚወዱት ነገር ስለኛው ውስጣቸው ስለ ስለዚህ ያ ነገር እስኪመጣ ድረስ ምን ማድረግ አለባችሁ ማለት ስቲካ በቃ ቆም ከዛ ያንቀላፋችሁም ሆነ ቆም እየደበራችሁም ቢሆን እያረፈዳችሁም ነው ሰላም ስለ ደም ሲካቸርች ሰላም ስለ ደም ይከተሉ አምስት ደቂቃ ተመላችሁ ከዛ በሙሳ ቀጥሎ ሙሳ ተመጣላችሁ ለምን ልባችሁ ውስጥ የገባው ነገር ሁሉ ሞልቶ ፍሬ መስጠት አይቀርም ስለዚህ መጥፎ ነገር ደግሞ እንደዚያው ማንንም መጥፎ ነገር ስንጀምር ምን ይችላል እራን ያልፈልግ መደብር ምናምን ይላል ይሁን ታያ ስለፈ በእንተን በኋላ ዋና በዮች ነው እንጂ ማለት ነው ነገር ስንጀምር አላስማም ያለ ጀምሩ ዛሬ ያገኛት እንጂ እቺ ነገር ለግሚ አመጣባት ይላል ዛሬ ያገኛት ነገር ከዚህ ያለ ዛሬ እስኪኛችን ነገር ደግሞ ቆይ ይችላል እናደርጋለን ስንጨምር ከዛ በኋላ በፍላጎት እንጨምራለን ማለት ከዚህ የእግዚአብሔር ቃል ላይ ግዜ ሰጥቶ አብሮ ህብረት ማድረግ ለሁላችን ጠቃሚ አሜን ጠቃሚ ቃሉ ልብን ያነጻል ፒውር ያደርጋል አሜን ቃሉ ሙሽት ልባችንን ያጥባል ልባችን ለሐዘን ይጋረዳል ለጥላቻ ይጋረዳል ህይወትን ግራ ውጣ ወርድ ካደረገ ክፉ ሸት ልባችንን ያጸዳል ከቃል የተነሳ ንጹህነት ፒውር ያደርጋል ከዛ በኋላ ሁሉ ነገር ንጹህ ነው ለንጹህ ደግሞ እንደው ንጹህ ዓለምን በትክክል ማየት ይችላል በቃ ጆይፉ ደስ የሚያሰኝ ምጥረት ምትደባደቡት ነገር ይደባል ለምን ህይወታችሁ ከዚህ ይላል አሁን ህይወት ልባችሁ ላይ በትክክል ሳይሰራ ገነትን ወስዳችሁ መጨረቃችሁ ይቀር ለምን ቦታ እናንተ ለውጥ አይችል በጣም አይችል አሁን እናንተ ሰዎች መከራን ፈርተው ወደ ውጭ ሀገር ጋር ይደረጋል ያማራፎ ይያዩት ራፋቸው ይደረጋል ቆንጆ ብልጅ ምናልባት ችግሩ አለው ልጅ ስለሆነ እንጂ ወጭ አይደለም በቃ ለዚህ ማለት ደግሞ በጣም ንጹህ ህይወት ነው ምንም ማያጨቀው ሲኖር ሪላክስ ያደርጋል እየተዝናና ላይፍ ነው ይችላል እዚህ ልባችሁ ለማጥዳት ልባችሁ ንጹህ ለማድረግ ተሰራችሁ ህይወት ከዚህ ማንንም ሰው የሚጀምረው ከልቡ ጎን ነው ነገር አይደል መልካም ሰው ልቡ ካከማቸው መልካም ነገር ምን አለ ያው ተጥቶ ይኖራል እንዴ የመልካም ነገር ምንጭ መገኛ ይሉት
ከነገርከን መልካም ቃል ተባለ ይሄን ማለት ከእግዚአብሔር ቃል በላይ መልካምነት ነው የመጨረሻ በጎ ነገር ይሄን ስለዚህ ይህን ቃል ይንሉነት በልባችን ላይ ካስቀመጠ ልባችን ነው ኃይላችን ለእውነት ቃል ተመረከከ ለእግዚአብሔር ወደ መተበረከ የተበረከ ማለት ኃይል ጉልበቱ ተጠማት እሱ ላይ ቆመ ሰው ሌላ ሰው አስፈራ ሌላ ሰው ከዛ ጎልያድ ይለፈልፍ ችግር ይለፈልፍ እናንተ ልብስ ይገባ አይችልም በቃ ስለፍሪናት ለሰራጭ ግን ከዚህ ለዚህውነት ያልተመረከ ለዚህውነት ራሱ መስጠሰው ሁሉ ጊዜ ውጫዊ ነገሮች ኮንትሮል እናደርጋለን እያሰበን ዛሬ ይመጣው ዜና ላይ ያደረሰው ዜና ሲጎደም ታክሲ እንት እየተናወጠ ይኖራል ማለት ያ የጻድነት ባህሪ አድጎ በእግዚአብሔር እውነት ላይ አለመቆም ነው ማለት ማደግ የእያንዳንዳችን ውሳኔ ይጠይቃል የምናድግበትን ነገር ደግሞ ማቀረብ እግዚአብሔር ድርሻ እግዚአብሔር ደግሞ ቃሉን እናደርጎና ማተው ልኮልናል ሰጥቶናል ይሄንን የሚወስድ ራሱን በዚህ የሚመግብ ራሱን ያድናል ቀጥሎ ባዳነበት መዳን ደግሞ ልጆቹን ፋሚሊውን ነፃ ማውጣት ይቻላል ማለት ስለዚህ ልባችሁ ውስጥ ይሄንን ኮንፊደንስ ይሄንን መተማመን እንድታስቀምጡ ያስፈልጋል ማለት እኔ ፈሪ ጨጫቃ እስኪ በቃ ስጋት ውስጥ ያለ ሰው ልጆችን የስጋት ማካፈል አይቀርም ግን በሁሉ ነገር ላይ ላይፋቸው ላይ ይሄንን መከራ ማለት እስክበት ስለዚህ ዓለምን ከባድ ማረደባቸው እኔ ነኝ ማለት ግን እኔ ነፃ ከወጣሁ ግን ፍሪደም ነው ሼር ማድረጋቸው ፍቅር ነው ሼር ማድረጋቸው ተስፋ ነው ሼር ማድረጋቸው ቻሌንጅ ወደ ተሻለ ነገር ማየት ይችላል ለምንድን ነው ዛሬ ብዙ ሰዎች ምናልባት በፊዚካል ነገር ጥሩ ሶፋ ላይ ታስቀምጣችሁ ናችሁ ግን ነፍሳቸው የሚመግባቸው ንግግር ሌላ ነገር ነው እዚህ ሞር ሰውን የሚጎዳ ደግሞ የያዘው እውቀት የለበሰው ልብስ አለ እዚህ በባዶ እግሩ የሚሄደ ተስፋ አለው ጤናማ ነው የእግዚአብሔር ፕሪንሲፕል ልጆቻችሁ መስጠት ከቻላችሁ ዓለምን አሸንፉ ማለት ነው ዓለምን በትክክል እንጂ አይደለም ማለት ነው እና አሁንም ለሚያገኘው ለመላው አታጤነት ነው ከሁሉ በላይ ልባችሁን ጠብቁ አንድ ህይወትና ሞት ከምንድን ነው ይላል ከዚህ ህይወትን ወይም ላይፍን ስቶር ማለት በደንብ ልባችሁ ውስጥ ማስቀማጨት እንደንችል ጌታ ኢየሱስ የተናገረው ቃል አስተውሉ ይህም መነግራችሁ ቃል መንፈስና ምንድን ነው ህይወት ነው ሁሉ ጊዜ ይህ ላይፍ ሼር ያደርጋችሁ በጣም አባታችሁ ለእናንተ በሚያስበው ሀሳብ ላይ ራሳችሁን በደንብ ካስቀመጣችሁ ኑሯችን ዛሬ ይሁን እንጂ የምንኖረው የመጨረሻውን ነገር ነው ማለት አሜን እግዚአብሔር የነገረን ነገር መጨረሻ ነው የተደመደመን ነገር ነው ማለት ኢሳያስ ስለተዝላቸዋል የመጨረሻውን ከመጀ መሪ ገና የሚመጣውን ከጥንቱ ይናገራል አላማ የምናደርገ ነው የጸና የመጨረሻው ከምንድን ነው እግዚአብሔር ነገራችሁ ነገሮች ሁሉ ፈጽማችሁ ታውቃለህ በቃ ምንም ችግር ከዛ ጌታ ኢየሱስ ክርስቶስ በባህሩ እንዲሻገሩ ነገራቸው አረሚል በቃ በዚህ ቃል ውስጥ መርከብቷ ምን አድርጋለች ማለት ምን አድርጋለች ተሻግራለች ከዛ ማዕበል መጣ ምን መጣ የፈለገ ይሁን ማለት በቃ ተሻገሩ ካለ ምንድን ነው ማለት ምንም ብትገልባበት መሻገራቸው ይላል የመጨረሻውን ነገር ከመጀመሪያ ነግሯቸው ስለዚህ ነው ጳውሎስን መርከቢቷ በብዙ ንፋስ ትናወጣለች ግን ምን እናደርጋለን ማለት ወደ ደስታኔ ምን እናደርጋለን ትደርሳለህ ተብሎ ተነግሯል ግን መርከቢቷን ማዕበሉ ግጥም ባርቆ ሰባብሯታል ትብልቅ ልቆራጥታል ማለት ግን እግዚአብሔር የመጨረሻውን ከምንድን ነው ከመጀመሪያ ነው ስለዚህ እናንተ ፍጻሜያችሁ በእግዚአብሔር ቃል ዲፋይን ተደርጓል ምንም ሌላ ኮንፈርሜሽን አያስፈልገው ግን ስንዴ ብዙ የሚያናውጡ ብዙ ሸክ የሚያደርጉ ነገሮች ሁሉ ልናይ እንችላለን ግን ካየናቸው ነገሮች ሁሉ በላይ የምትጓዙበት ብርሃን ተሰጥቷቸዋል ይህ ብርሃን ምንም አይነት ዳርክነስ ኮንትሮል ያደርገው አይችልም እዚህ ሁሉ ጊዜ ደስ ይበላችሁ ዛሬ ጥሩ ነገር ስታዩ ከዚህ አይደለም ጥሩ ነገር ስትተክሏል መጥፎ ነገር ስታዩ ውው ብላችሁ አትደመሩ መጥፎውን ነገር የሚያሳርፍ ብርሃን በርቶላቸው እዚህ ውጭ ያለ ነገር ጥሩ ተሳከስ ነው ይሄ ነው አትበሉት ከዛ እውነት በላይ በእናንተው ስለብ ያለው ትዝ ይመጣል አሜን ካልገኛችሁት ድል እግዚአብሔር ነገራችሁ ነገር ይመጣል ጌታ ይመስገን በጣም ጥሩ ነገር ሰርቶ በቢዝነስ ሰክሰስ ምትላል ይሄ ብላችሁ አትበሉ ያን ስኬት የሚያሳካ ፕሪንሲፕል በእናንተ ውስጥ አለ ያ እውነት ይመጣል ማለት ነው ፕሬዝ ጋድ ስለዚህ በጣም የደስታችን ምንጭ እግዚአብሔር ነው ግን ያለው ነገሮች ሁሉ እናመሰግናለን እግዚአብሔር ባርካለን ግን እኛ ምን ኖረው መኖሪያችን አምላካችን አፍ ወጣው ቃል ሰው ይኖር በዚህ ማለት ነው
አሜን። ከዛሬ የመጨረሻው ደስታ ንደስታ አሜን። የመጨረሻው ዝማሬ ዘምራ አሜን። ሴሌብሬት እናደርጋለን። ሴሌብሬት እናደርጋው ኦ ፕሬዝ ጋድ። እግዚአብሔር ለኔ በሚያስበው ሐሳብ አሜን። እና ይሄን ከነገርኳችሁ በኋላ ጥሩ ነገር እንዲያጋጥማችሁ ጸልያለሁ። የሚሰርባችሁ ታይታ ስቃችሁ ተነላችሁ አትወስዱት። አሁን ምን እንደምትወስዱ ገብታችሁ ያምላካችሁ ቃል ከእናንተ ጋር ምን አድርጋችሁ አድርጋችሁ አሜን። you are connected በቃ ከአምላክ ከእግዚአብሔር ጋር ኮኔክት አድርጋችሁ ማንንም ከዚህ ቃል ጋር ሸክል ያደርጋችሁ እንኳን በጋጣሚ አይደለም ስምሽን ስምን ጠርቶ እንዲህ ያለከፉ ነገር ወጣችሁ ልባችሁ ውስጥ አይገባም። ለምን የእግዚአብሔር ቃል ልባችሁ አንድ ሆልድ አድርጎታል። ይሱ ዘመን እስኪ ፍጻሜ ያማረው ፍጻሜ ያማረው ሃሌሉያ አሜን ፕሬዝ ጋድ። እና ዛሬ መጨረሻው ስማይል ማድረግ አለባችሁ። ስማይላችሁ ደግሞ ሎተሪ ገንዘብ ምናምን ተሰጥቶ በላይ ስታንዳርድ ከፍ ያለ ከሰማይ ይመጣ ምንድነው ይወጣናል እስኪ ባርስ አንተ አሜን አሜን። ምክንያቱም ይህ ደስታ ከላይ መጣ ስለሆነ ይህ ፕሮፌቲካል ነገር ስለሆነ ይህ ትንቢታዊ ስማይል ስለሆነ አሜን። የምድር ጉድኝ ያስፈልጋልሽ እኔ ከመነግራችሁ ጋር መስማት አለባችሁ። ለምን ምነታችሁ ሪሊዝ የምታርጉበት ነገር ዲማንድ ይሄ ስፒሪቹዋል ኮኔክሽን ስለሆነ አሜን። ስለቻርስ ነግራችሁ ምን ይችላል እግዚአብሔር አትሉ እዚህ ጋር ስነግራችሁ ያ የምነታችሁ መገለጫ እግዚአብሔርን ደግሞ በዚህ ስራት ይሰራል። ተዚላቸዋል ነብዩ መስል ያስ ወይ ኤልሳ ዱላ ሂድና አይደል ልጁ ሞታ የምትጠልበት አለ እ ኤልሳ አለው ነገር ነው ግን ያ ልጅ ጊዞ ሲሄድ ሂድና ብትሪ ይባልበት ነው ሲናገረው ሲል ታሪኩን በደምብ አላገራቸው አለ ግን እናንተ ሐሳቡ ነው ከዛ ሲልዩዋ ግን ሐሳብ ቀይራል እሱ መጥቶ ጸልይታ ነች ማለት ከዛ ሄሮ ሰው የምን ልጅ ሲጠራው አልሰራም። ለምን ነብዩ አይዲያው መስላል ግን ስለቀየ ለምን ሲትዩ ሐሳብ በዚህ መልኩ አለ እንጂ በትክክል ያ ነገር ቢሆን ሁሉ ምን ያደርገው ነው አስመሰለ። ለክኛች ሲትን መጣ ኢየሱስ ክርስቶስ በቃ የምነቷ ምንሽ እግዚአብሔር ለሷ የሚያስባትን ሐሳብ አውቃለች ቃሉ ዘምታለች ግን ይሄንን እምነቴ ነው ሊዝም አደርገው ጨርቁ ምን ሳይደርግ አጭር ቁማር ለምን እኮ ቃል አስተምረሽ ነው ሰላም አልባት ከተደም እናገረኝ ምንም አይተም ግን ያ ኮኔክሽን ምን እንደማጥረው በውስጡ አላተን እምነት መታዘዝ ሊዝም እናደርግበት ቸርች ተማንት አንዴ ጩ ስላችሁ እግዚአብሔር ውስጣችሁ ሲመጣላችሁ ያ እምነታችሁ መገለጥ ስማይል አድርጉ ሲላችሁ በቃ የሆነ ነገር አብስተባር ስፒሪቹዋል ነገር ከዚህ ያሸግራችኋል ማለት ነው። እና እናንተ ግን ደግሞ ያጣሱ ስፒሪቹዋል ነገር ቀላል ሆነ መንገድ ትልቅ ነገር ይሰራል። አሜን ፕሬዝ ጋድ። እዚህ ሁሉ ነገር ላይ ስፒሪቹዋል ነገር ላይ ፓስተር ወደደ በቃ የሚያስተምረው ነገር ወደደ የሆነ ነገር አክቲቭ የሆነ ብቻ ፊዚካል መገለጫዎች አሉት ማለት ነው። አሜን ከዛ ስጣራትን ደግሞ ለነሳለ ሲፈልግ አምስት ጊዜ ወይ በቃ አለ ሰባት ጊዜ በትል ይመጣሉ ጦሩ ምንድን ነው መሬት ብለው ታሪክ በቀስት በቀስት እሺ ጦሩ ለምን ምንድን ነው ያለው መሬት ነው አለ ስለዚህ ሶስት ጊዜ ወጣ ስለዚህ ሶስት ጊዜ ወጣ ሶስት ጊዜ ተላደም እናርገ ተሸፈ ዝም ብሎ ነው ማለት ነው ለምን ደና በቃ 50 ጊዜ ነው ግን የነገረውን ቃል ሪሊዝ የሚያደርግበት ፊዚካል ኮኔክሽን በደንብ አስተውል ጌታ ይባላል። ስለዚህ ዛሬ ስማይል እናደርጋለን